ሰላም ጠነስልን የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን ሰለሞን አሰፌ ነኝ አብራችን ቆዩ ወደ ቀዳሚው ዜና አልፋ ወረሩ ያገኛችሁትን ግደሩ እየተባለ እንደሚመጡ እጃቸውን የሰጡ የአሸባሪ ህወሀት ታጣቂዎች ተናገሩ ምርኮኞቹ የህወሀት የሽብር ቡድን መሪዎች የሚፈልጉት እንዲፈጸምላቸው እንጂ ህዝቡ የሚፈልገው አንዳችም ነገር እንደማያዳምጡና እንደማይቀበሉ ገልጸዋል የትግራይ ህዝብ የህወሀት ጠባጫሪነትና እንደ ሰለቻቸው ማስረድተዋል የአሸባሪ ህወሀት መሪዎች ለስልጣናቸው ሲሉ የማያደርጉት ነገር እንደሌለም ነው ምርኮኞቹ የተናገሩት ህዝቡ እርዳታ ስጡን ሲል የእርዳታ እህል አልገባም እህል የለም ይሉታል ነገር ግን ስልጠና ከገቡ ጀምሮ የሚመገቡት የእርዳታ ስንዴ እንደሆነም ምርኮኞቹ ተናግረዋል የወላይታ ዞን ለሀገር መከላከያ ሰራዊት ከ34 ሚሊዮን ብር በላይ የሚገመት ድጋፍ አሰባሰበ የወላይታ ዞን በአሸባሪ ህወሀት የተከፈተውን ጦርነት እየመከተለ ሚገኘው የአገር መከላከያ ሰራዊት ከ34 ሚሊዮን ብር በላይ የሚገመት ድጋፍ አሰባስቧል የዞን ዋና አስተዳዳሪ አቶ አክሊሉ ለማ የሀገር ሉዓላዊነትን ለማረጋገጥ የሚደረበውን ርብርብ መደገፍ ታሪካዊ ግዴታ መሆኑን ገልጸዋል የወላይታ ዞን አስተዳደር ዞኑ ለመከላከያ ሰራዊት ከ34 ሚሊዮን ብር በላይ የሚገመት ድጋፍ ማሰባሰቡንም ተናግረዋል ከ200 በላይ ሰንጋዎችን ከ700 በላይ ፍየልና በግ ከ1500 ኩንታል በላይ የበሶ ዱቄትና 200 ኩንታል ስኳር ያካተተ ድጋፍ እንደተደረገ ነው የተናገሩት በግንባር የሀገር ሰላምን ለማስጠበቅ ለሚፋለመው ጀግና የመከላከያ ሰራዊትና ጥምር ጦሩም ቀጣይነት ያለው ድጋፍ ለማድረግ ዝግጁ ነን ሲሉ ተናግረዋል የተከዝ ድልድይ በአሸባሪ ቡድን መፍረሱ ተገለጸ የውልቃ የጠገዴ ነዋሪዎች ህውሀት ድልድዩን ያፈረሰው አማራዎች ወደ ትግራይ እንዳይሻገሩ ትግራዮች ደግሞ ወደ አማራ እንዳይሻገሩ እንዳይ ነጋገሩ እንዳይነጋገሩና ተቆራርጠው እንዲቀሩ በማሰብ ነው ይላሉ የቆራሪት ከተማ አስተዳደር ከንቲባ ፋኖስ አብርሃ አሸባሪ ውሃት መሰረተ ልማቶችን ማፍረስ መገለጫው እንደሆነ ተናግረዋል ለእኛ ያልተመቸች ኢትዮጵያ ትፍረስ መሰረተ ልማቶቿም ይፍረሱ እንደሚልም ነው ኃላፊው የገለጹት የአማራና የትግራይ ህዝብ የሚገናኝበትን ድልድይ ማፍረሱም የዚህ መገለጫ ባህሪው ነው ዜጎች ዳግም እንዳይገናኙ ተለያይተው እንዲኖሩ ስለሚፈልግ ያደረገው ስራ መሆኑንም አብራርተዋል በሽብር ቡድኑ የፈረሰው የተገሴ ድልድይ ለትግራይ ህዝብ የበለጠ ጠቀሜታ ያለው እንደሆነም ተናግረዋል ድልድዩን አፍርሶ ፈረሰብኝ ብሎ እንደሚጮህም ነው የገለጹት ህውሀት በአማራ ህዝብ ላይ ፍጹም ጥላቻ ቢኖረውም የአማራ ህዝብ በትግራይ ህዝብ ላይ አይነሳም ሁለቱም ህዝቦች በቀደመው ፍቅራቸው ይቀጥላሉ ድልድዩም ይሰራል ህወሀት ግን እንዳይነሳ ሆኖ ይመከታል ነው ያሉት እኛ ሁሌም የምንታወቅበት በሰላም ወዳድነታችን ነው አሸባሪ ህወሀት ቡድን ግን ሰላም ወዳድነታችንን ሊቀበለው እንዳልቻለ የሰላም ሚኒስቴር ብናልፍ አንዱ አለም ተናገሩ በአግሜ ሶስት የሰላም ቀን ተከብሯል የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች የሃይማኖት አባቶችና ህብረተሰቡ በተገኙበትም የሰላም ቀን ተከብሯል የአዲስ አበባ ከተማ አስተዳደር ከንቲባ አዳነቻ አቤቤ ኢትዮጵያ ለሰላም እጆቿን ብትዘረጋም ሰላም የማይፈልጉ ኃይሎች ጦርነትን መርጠዋል እጃችን ግን ሁሌም ለሰላም የተዘረጋ ነው ብለዋል የፌዴር ሰላም ሚኒስቴር ብናልፍ አንዷ አለም በበኩላቸው እኛ ሁሌም የምንታወቅበት በሰላም ወዳድነታችን ነው ሀገራችን ለሰላም ትልቅ ዋጋ ትሰጣለች አሸባሪው የህወሀት ቡድን ግን ሰላም ወዳድነታችንን ሊቀበለው አልቻለም ብለዋል አሸባሪ ህወሀት የከፈተውን ጦርነት ለመመከት እንደሚሰሩ በጎንደር ከተማና በማዕከላዊ ጎንደር ዞን የሚገኙ የፖለቲካ ፓርቲዎችና የሲቪክ ማህበራት ገለጹ በጎንደር ከተማ አስተዳደርና ማዕከላዊ ጎንደር ዞን የሚገኙ የፖለቲካ ፓርቲዎችና የሲቪክ ማህበራት በወቅታዊ ሀገራዊ ጉዳይ ላይ ምክክር እያደረጉ ነው የጎንደር ከተማ አስተዳደር ብልጽግና ቅርንጫፍ ጽህፈት ቤት አደረጃጀት ዘርፍ ኃላፊ አቶ አዝመራው ተዘራ አሸባሪ ህውሀት የደቀነውን የህልውና አደጋ ለመቀልበስ የሲቪክ ማህበራትና የተለያዩ የፖለቲካ ፓርቲዎች የደጀንነት ሚናቸውን ለመወጣት በሚያስችሏቸው ጉዳዮች ላይ ለመምከር የተዘጋጀ መድረክ እንደሆነ ተናግረዋል የሲቪክ ማህበራትና የፖለቲካ ፓርቲ ተወካዮች የውይይቱ ተሳታፊዎች አሸባሪ ህወሀት የከፈተውን ጦርነት ለመቀልበስ እንደሚሰሩም ተናግረዋል የሲቪክ ማህበራትና የፖለቲካ ፓርቲ ተወካዮች የውይይቱ ተሳታፊዎች አሸባሪ ህወሀት የከፈተውን ጦርነት ለመቀልበስ እንደሚሰሩም ገልጸዋል ህብረተሰቡን በማደራጀትና ና ለወገን ጦር ተገቢውን የደጀንነት ሚና በመወጣት በኩልም እንደሚሰሩ አረጋግጠዋል ህዝቡ ለወገን ጦር እያደረገ ያለውን የደጀንነት ተግባር አጠናክሮ መቀጠል እንደሚገባው የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥ የገለጹ የኮርፖሬሽኑ ሰራተኞች የደም ልገሳ መርሃ ግብርን አካሂደዋል የአማራ ሚዲያ ኮርፖሬሽን የማኔጅመንት አባላትና ሰራተኞች ለወገን ጦር ደም ለግሰዋል አሸባሪ ኢትዮጵያን ለማፍረስ ጦርነት በመክፈቱ ጀግናው የወገን ጦር እየመከተው ይገኛል ለዚህ ጀግና ጦር ደም መለገስ ትንሹ ስጦታ መሆኑን የአማራ ሚዲያ ኮርፖሬሽን ጋዜጠኞች ተናግረዋል ለስድስተኛ ጊዜ ደም የለገሰችው ጋዜጠኛ ትግስት አበበ ደም መለገስ የሚሰጠው እርካታ ከፍተኛ ነው ብላለች የሀገርን ህልውና በማስከበር ላይ ያለው የወገን ጦር የደም ጥረት እንዳይገጥሙ በማሰብ ደም መለገሷንም ተናግራለች ሌላው አስተያየት ሰጪ ጋዜጠኛ ሙላት ያስማረ ለወገን ጦር ደጀን በመሆን ደም መለገስ ውስጣዊ እርካታ እንደሚሰጥ ተናግሯል የኔ ንህት ጨምሮ በርካታ ሰዎች በደም ጦት ምክንያት ህይወታቸው አልፏል ሲልም ጋዜጠኛው ገጠመኙን ተናግሯል ቀጣይ ይህ እንዳይፈጠር ሁሉም ሰው ደም መለገስ እንዳለበትም ጥሪ አስተላልፏል የባህርዳር ደም ባንክ የጤና ባለሙያ መላክ ውዴ አሁን ያለው የደም ልገሳ መነቃቃት የሚበረታታ ነው ብለዋል ደም መለገስ አንዱ ደጀንነት ነው ያለው ባለሙያው ደም መለገስ የሚችል ማንኛውም ማህበረሰብ ደም በመለገስ ኃላፊነቱን እንዲወጣም ጥሪ አቅርቧል የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ እኛ የምንለግሰው ደም የብዙ ወገኖቻችንን ህይወት እየታደገ ነው ብለዋል የሀገሩን ህለውና ለማስቀጠል ህይወት እየሰጠ ለሚገኘው የወገን ጦር ደም መስጠት ትንሹ መስዋዕትነት መሆኑንም አስገንዝበዋል የኮርፖሬሽኑ ጋዜጠኞች ግንባር ድረስ ሄደው መረጃ ለህዝብ እያደረሱ ነው ያሉት አቶ ሙሉ ቀን ቀሪው ደግሞ እየለገሰ ይገኛል ደም መለገሳችንም ደጀንነታችንን አጠናክረን ስለመቀጠላችን ትልቅ ማሳያ ነው ብለዋል ዋና ስራ አስፈጻሜው ህዝቡ የሚችለውን በማድረግ ደጀንነቱን አጠናክሮ እንዲቀጥልም ጥሪ ያስተላልፈዋል ወደ ውጭ ዘገባዎች አልፈናል ምዕራባውያን በሩሲያና ዩክሬን ጉዳይ ግጭት ቀስቃሽ ፖሊሲ እያራመዱ ነው ሲሉ ፕሬዝዳንት ኤርዶጋን ከሰሱ የምዕራባውያን ሀገራት በሩሲያና ዩክሬን ጉዳይ ላይ የሚከተሉት ፖሊሲ የሁለቱን ሀገራት ግጭት ይበልጥ የሚያባበስ ነው ሲሉ የቱርኩ ፕሬዚዳንት ረሲብ ጠይብ ኤርዶጋን ተናግረዋል ፕሬዝዳንት ኤርዶጋን ከሰርቢያቻቸው አሌክሳንደር ቡስኪ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ምክክር አድርገዋል ፕሬዚዳንቱ ውይይቱን አስመልክተው በሰጡት መግለጫም ምዕራባውያን በሩሲያ ጉዳይ ላይ ያላቸው አመለካከት የተዛባ መሆኑን አብራርተዋል ቱርክ በርካታ ምዕራባውያን ሀገራት በሞስኮ ላይ የሚያራምዱት የውጭ ግንኙነት ፖሊሲ ትክክል አለመሆኑን በውል እንደምትገነዘብም አንስተዋል ሀገራቱ በሩሲያ ላይ ግጭት ማባባሰን መሰረት ያደረገ ፖሊሲ ይከተላሉ ያሉት ፕሬዚዳንት ኤርዶጋን በዚህ የተዛባ ፖሊሲም ውጤት ማስመዝገብ እንደማይቻል አጽኖ ሰጥተዋል ለአብነትም ምዕራባውያን በሩሲያና ዩክሬን መካከል የተጀምረው ጦርነትን ለማባባስ የተተረፈረፈ የጦር መሳሪያ ለዩክሬን እየለገሱ መሆኑን ጠቅሰዋል በአንጻሩ አንካራ በሁለቱ ሀገራት ጉዳይ የጋራ ተጠቃሚነትን መሰረት ያደረገ ፖሊሲ እንደምትከተልም ነው ፕሬዝዳንቱ የገለጹት ለዚህም ዩክሬን የስንዴ ምርቷን በጥቁር ባህር በኩል ለዓለም ገበያ እንድታቀርብ ከሩሲያ ጋር በቱርክ አማካኝነት ስምምነት መፈረሙን አርቲ በዘገባው አስታውሰዋል የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ ወደ እናንተ ያደረስ ናቸው የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር ዜናዎቹን ወደ እናንተ በማድረስ ሰለሞን አሰፌ ነበርኩ ጠናስጥልን